فكرم باله انشين باله زبن فتنا فكرم باله انشين باله زبن فتنا فكرم باله انشين باله زبن فتنا በጣም ግሩም ነበር ራይል ተሬሳ የዛሬውን 7ኛ ሳምንት 14ኛው ምራፍ ፋናላምሮት የድምጻያን ውድድር ውብ አድርጋ ጀምራ ውብ አድርጋ ጨርሳልናለች ከልብና መሰግናለን ያመልማላባተ ቀደም ሲልም ትግስት አስማራ ያቀረበችው መሄድ ነው ወይ አሁንም ልጁ ተገኝቷል በ1983 ከወጣው አልበሟ እንዳጋጣሚ ሆኖ ሁለቱ ሙዚቃዎች ትራክ 1 እና ትራክ 2 ላይ ያሉ ተከታታይ ሙዚቃዎች ናቸው
ሁለቱም ስራዎች የይልማ ገብረአብ ግጥሞች ናቸው። ሁለቱም ስራዎች ያበበ መለሰ የግጥም የዜማ ስራዎች ናቸውና ከልብ እናመሰግናለን። ሁለቱም ደስ በሚል ሁኔታ ነው የጨረስነው። ቀደም ሲል ደግሞ ትንሳኤ ስለሺ የቴድሮስ ታደሰን ያቀባብራል ወይ አቀረበልን። በጣም ግሩም ስራ፣ በጣም ከቴድሮስ ታደሰ ከሚወደዱ ዘመን ተሻጋሪ ስራዎች መካከል አንደኛው ነው። የዜማና ግጥም ደራሲ የጋሽ ታምራት አበበ ውብ ስራ ነው። የአባይ ማዶም በተመሳሳይ የእሳቸው ስራ ነው። በነገራችን ላይ በእውነተኛ ታሪክ ላይ የተመሰረተው ተውልመድ ገላዬ የጋሽ ማህሙድ አህመድ በተመሳሳይ የግጥምና ዜማ ደራሲ የጋሽ ታምራት አበበ ስራ ነው። በነገራችን ላይ አዲስ አመት በመጣ ቁጥር የምንወደው ልጅነታችንን የሚያስታውሰን በስሜት የምንሰማው የክቡር ዶክተር አርቲስት ጥላሁን ገሰሰ የ13 ወር ጸጋ ሙዚቃም የጋሽ ታምራት አበበ ነው። በዚሁ አጋጣሚ ምስጋናችን ይድረሳችሁ ብለናል። ለሁለታችሁም መልካም እድል። አዴ፣ እኔም እየገረመኝ ነበር ከአንድ አልበም ዛሬ ሁለት ስራዎች ተመረጡ እያልኩኝ፣ ደግሞ እንዳልከው ተከታታይ ደግሞ ሁለቱም ግጥምና ዜማ ደራሲያቸው ይልማ ገብረአብ እና በመለሰ መሆናቸው ገርሞኛል። እኔም አንድ ላይ ነው እንዴ ሰማችሁት? ይናል አጋጣሚ ነው። ይገርማል። ደግሞ ቆንጆ ስራ፣ በጣም ቆንጆ ስራ፣ በጣም ቆንጆ አድርገሽ ነው የሰራሽው። መጨረሻ ላይ ራሱ በቃ ፍክት ያለ አጨራረስ እንዲኖረንም አድርገሻል። በደንብ ለራስሽ የሚመቹ ስሜቶችን ጨምረሽ በደንብ በቃ እየተሻሻሉ ከዚህ በፊት የነበሩ የምናወራቸው የነበሩ እንከኖች ሁሉ በደንብ ፌድ አውት እያደረጉ እየቀነሱ እየሳሱ እየመጡ ነው እና አንቺ ላይ ያለን ተስፋ በጣም በቃ እየጨመረ መሆኑን በዚያው አጋጣሚ መናገር እፈልጋለሁኝ። ግጥም ስትስቺ አልተደናገጥሽም። ጥሩ ነው። መሳት ጥሩ አይደለም፣ ግን ያው ሰው ነሽ። ስለዚህ አለመደናበርሽ በጣም ጥሩ ነው። ማረፊያ ቦታዎች ላይ ቀየርሻቸው ውበቶች፣ እጥፋቶችሽ፣ አንዳንድ ቦታ ላይ በቃ ይሄ ሳቅ የሚመስል ፈገግታ አለው አይደለ? ዘፈኑ እሱ ሳቅ የሚመስለው ድምጸትሽና ቃላቱን የምትይበት ውበቱ እንዴት ደስ እንደሚል በቃ ያጋባል። በደንብ በጣም ቆንጆ። አሁን ጥቂት መስራት ያለብሽ አሁንም ቃላት የምታጠብቂው ላይ እንዳልኩሽ ልምድ ይከብዳል ከግንድ ይባላል። በአንዴ የሚመጣ ነገር የለም። ረጅም ጊዜ የለመደብሽ ነገር ሊኖር ይችላል እና በአንዴ አንስተሽ የምትጥይው ነገር የለም። ልምድ እስከሆነ ድረስ ግን በደንብ መስራት አለብሽ። በጣም ውበትሽን የሚቀንሱብሽ ጥብቅ ጥብቅ የምታደርጊያቸው ነገሮች ናቸው። እሺ፣ በጣም ጎበዝ በጣም ጎበዝ ትንሳኤ። አንተ ደግሞ የሚገርመው እርጋታና ዳይናሚክሱ ያሳሳኸው እና አውቀኸዋል ተፈጥሮህን። በጣም ስለማይጮህ እታችን ካሳሳኸው እላዩ ጋር ላይ መድረሱን ያስታውቃል፣ ወይ ክላይማክሱን ያስታውቃል። እና ማሳሳትህ እንዴት እንደጠቀመህ በዛ ላይ ደግሞ ውበት ነው የሆነው እና እርጋታው፣ ስሜቱ፣ መንፈሱ ሁሉ ሌላ ነው። የዘፈኑ ኦሪጂናል ነገር አይደለም፣ ግን አንተ ደግሞ እንደዚህ ስለሆንክ ወደ ራስ መውሰድህ በጣም ቆንጆ ነው። ምናልባት እንደዚህ ያህል ስሜቶች ላይና ዘፋፈኖች ላይ ቀየር የማድረግ መንፈስ ስላየውብህ የሙዚቃው አጨዋወት አሁን ይሄ በጣም ግሩቪ ነው። የቴድሮስ ታደሰ አይነት ጉልበት ለሱ ነው የተሰራው አይደል? ዘፈኑ እንደሱ አይነት ጉልበት ይፈልጋል። ምናልባት አንተ ታይፕህ በዛ ውስጥ ካልሆነ መብትህ ነው፣ ግዴታ አይደለም። የሆነ ነገር ግን መቀየር አለብህ። አጨዋወቱ ላይ ሊሆን ይችላል፣ ወይ የሙዚቃ መሳሪያ መረጣው ላይ ሊሆን ይችላል። ያለበዚያ ትዋጣለህ። ስለዚህ ታይፕን እወቀው። ይሄ ከሆነ መንፈሱ፣ ይሄ ከሆነ ያንተ አዘፋፈን መሳሳቱ፣ ዳይናሚክሱ በጣም ደስ ይላል። ግን እንዳይዋጥብህ በደንብ አስብበት። እንደ ሙዚቀኛ አስብ፣ አሁን እንደ ዘፋኝ አይደለም። እንዴት ነው በቃ አጠቃላይ ነገሩ እሱን አስብ። የተወሰኑ ያልተባሉ ከርቮች፣ ጥፋቶች ነበሩ። እሱ እንዳለ ሆኖ ማለት ነው። በተለይ ሲጀምር አካባቢ ነበረ። ሌላው እንዳልኩ ነው፣ እርጋታው፣ ዳይናሚክሱ ያንተ መሆኑ ጥሩ ነው። ይሄን ያለኝ። እሺ፣ እኔ ዛሬ እንግዲህ እግሬን ስትራፑ ቢይዘኝም ለራሄል ናጨብጨቤ ግድ ነው። አንበሳ ቆሜ ነው ሀሳብ መሰጥሽ
ዳይናሚክስሽ የጉድ ነው በቃ ይሄ ዳይናሚክስ ምን ነው የመድረክ አዝናኖት በራስ መተማመን በራስ ድምጽ መጫወት ከባንድ ጋር ያለሽ ውህደት የድምጽሽ ውበት ጉሮሮ የሚባለው ነገር ድንቅ ነሽ ጨረስኩ እንደ ተባለው ነው በጣም የሚገርመው የ የትንሳኤ ወደ ራሱ ሙሉ በሙሉ ነው ሙዚቃን ሲወስድ የሚወስደው አሁን ሙዚቃን በራስ መጫወት ስንል እዛ ጋ ኦሪጅናሊ ዜማው ላይ ያሉ ቅባቶች አሉ አይደል ብዙ እቺን ቋንቋ ጠይቅ ኮምፖዘሮች ይሰሩና ትንሽ ቅባት ይቀራዋል ይላል ውበት ማለት ነው ወዝ እዛ ላይ ያየነው ወዝ ሙሉ በሙሉ ማጥፋት ደግሞ ሌላ ነው ሌላ ይመስላል እሱን ቴኬር አድርግ ለምሳሌ ያከባብራሎ ይበናፍቆት ቴክኒኮቹ አለ እሱን ሙሉ በሙሉ አውጥቶ ሌላ ዜማ ማረግ ተገቢ አይደለም ያ የተረዳሁት ይሄን ነው ራስ መውሰድ ጥሩ ነው ግን ናላላላሎ ይበናፍቆት ነነኒ ነነኒ ነናና ሚለው የዜማውን ባህሪ ልውጥ አርጎ ሌላ አይነት ማረግ ሳይሆን በራስ መጫወት ማለት ቀለሙ እንዳለ ሆኖ በራስ የድምጽ ቃና ማቅረብ ማለት ነው ያ ሱ ነው እንጂ እንደዛም ሆኖ ግን አረበሸኝ ደስ ይላል በቃ ማይዋሽ ነው እንደዛም ሆኖ ደስ ይላል ግን ቴኬር አርገ ሄደን አንተም ጎበዝ ነው ትንሳኤ እና ራሄል ብዙ ሐሳብ ተነስተዋል ከትንሳኤ ልጀምር ነኝ ትንሳኤ በጣም ደስ ብሎኛል አቀራረብ በጣም ነው ወደድኩት በተለይ በጣም ሶፍት አድርገ የዘፈንክበት በጣም ሲጀምር በጣም ደስ ብሎኝ ነበር በቃ ጀማመረ በጣም በጣም ቆንጆ ነው ምን ፈጠረ መሰለ አጠቃላይ ስሜቱን ቀየረው የዘፈኑ ማለት የሚፈልገው ነገር አለ አይደለ ስሜቱ እሱን በጣም ከፍ አደረገው እና በጣም ነው ወደድኩት የጀመርክበት መንገድ ከዛ ምን አየውብህ በጣም የሙዚቃ አረዳድህ በጣም ጥሩ ነው ሙዚቃን እንደ አጠቃላይ ሙዚቃ ረዳት ሲባል አጠቃላይ ሙዚካሊ የምትረዳበት መንገድ በጣም ጥሩ ነው ምናልባት የኤክስፒሪየንስ ጉዳይ ወይም ከልምድ የምናገኛቸው ደግሞ ወቀቶች አሉ በቃ ብትማርም ምንም ብትደረግ ሳይሆን የሚመጡት በቃ በልምድ ብቻ የሆኑ ወቀቶች አሉ አሁን የነሱ ክፍተት ነው የሚታየው ያ ደግሞ ምንም መደረግ አይችልም በጣም ትንሽ ልጅ ነህ ብዙ የሰራ ስትሄድ እንዲሁ የሚገቡ ነገሮች አሉ ምናልባት ወደ ላይኛው ዜማ ክፍል ስትሄድ በተለይ የመጀመሪያው ዙር ላይ ትንሽ የባህል አይነት አዚያዚያም ሰምቼብህ ነበረ which is ለዚህኛው የዜማ አይነት የማያስፈልገው ማለት ነው እሱን ማኔጅ ማድረግ አለበት የባህል ዜማ ከሆነ መዘፍ ነው በጣም አግባብ ነው ዛሬ የሚሆነው ማለት ለዚህኛው ግን የማይሆን አይነት ማለት ነው ከዛ ውጪ ብዙ ሐሳቦቹን የተነሱትን ሐሳቦች ግን በጣም የወደድኩልን ነገር ከሙዚቃ ምትረዳበት መንገድ በጣም ቆንጆ ነው እና አደራመደ ደግሞ ምንድነው እስከ ዛሬ ስታሳየን የነበረውን ለውጥና እድገት እባክህን ቀጥልበት ነው የምልህ ራሄል አንቺ በጣም በቃ በጣም ድንቅ ድምጻይ ነሽ እውነቴን ነው የምልሽ በጣም ድንቅ ነሽ እኔ አሁን በነበረው ፐርፎርማንስ ላይ የግጥሙም ሁኔታ የምንም ሁሉም ነገር ይቀርና በጣም ማመስገን እንፈልገው በቃ በጣም ቆንጆ ድንቅ የሆነ ፐርፎርማንስ ነው ምንም ሌላ ምንሽ ነገር የለም ዳኞችን ከልብና መሰግናለን ራይልና ተሰ አጠናቀቃቸዋል ከዚህ በኋላ አጠቃላይ